እኔ ስለን ተመልካቾች እንደምን አላችሁ? ይህ ፕራይም ሚዲያ ፕራይም ወቅታዊ ነው። ፕራይም ወቅታዊ ዛሬ በሀገራችን የሆነ ባለው ወቅታዊ ሁኔታ ዙሪያ ትኩረቱን ያደርጋል። ይሄውም የህወሓት ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት ማድረሱን ተከትሎ ከቀናት በፊት የፌደራል መንግስት በቡድኑ ላይ እርምጃ እየወሰደ መሆኑን ገልጿል። ይሄን ተከትሎም እንግዲህ በሁለቱ አካላት መካከል ውጊያ እየተካሄደ ነው ያለው። ይህንን አስመልክተን እንግዳ ጋብዘን እዚህ ቆይታ እናደርጋለን። እንግዳችን የፖለቲካ ሳይንስ ምሁር ናቸው። ዶክተር ዳርእስከዳር ይባላሉ። በጉዳዩ ዙሪያ ምን የሆነ ነው? በቀጣይስ ምን ይጠበቃል? እንደ መፍትሄስ የሚጠበቁ ሀሳቦች አሉ የሚለው ላይ ምልከታቸውን እና ማብራሪያቸውን ጠይቀናል። አብራችሁን ቆዩ። ዶክተር ዳርእስከዳር ወደ ፕራይም ወቅታዊ ስለመጣህ በቅድሚያ እጅግ አድርጌ አመሰግናለሁ። እንግዲህ ቀደም ብዬ ለማስተዋወቅ እንደሞከርኩት ዛሬ የምንወያይበት ርዕሰ ጉዳይ በወቅታዊው የሀገራችን የጸጥታ እና የሰላም ሁኔታ ነው። የመከላከያ ሰራዊት በትግራይ አካባቢ ላይ ከህወሓት ቡድን ጋር ውጊያ ላይ መሆኑ ይታወቃል። ና እንግዲህ ይህ ጉዳይ እዚህ ደረጃ ከመድረሱ አስቀድሞ በተለያዩ ፖለቲካዊ መካረሮች ሲገፉት የመጣና አሁን ላለበት ደረጃ የደረሰ እንደመሆኑ እዚህ ላይ አሁን ላለንበት ሁኔታ ለመገኘታችን ምንድን ነበሩ ፖለቲካዊ አንድምታውን ስናየው ወደኋላ መለስ ብለን ምን ነገሮች ምን ነጥቦች አብረው ተያይዘው መነሳት ይችላሉ ከሚለው ጋር ጉዳዩንም እንዴት አየኸው ሀሳብ ስጥበት በቅድሚያ። እሺ፣ አመሰግናለሁ ስለጋበዛችሁኝ። ያው እኔ ማሳቢን ሼር ዳርክ እዚህ ድረስ ላገኘው አመሰግናለሁ። እንግዲህ ያው የኢትዮጵያን ፖለቲካ ባለፉት ሁለት ዓመታት በተለይ ከመጋቢት መያዝያ 2010 ወዲህ ያለውን በምንከታተልበት ጊዜ ፈጣን የሆኑ ለውጦች እያየን ያለበት ሁኔታ ነው ያለው እና አሁን የምናየው በዚህ አሁን የደረስንበት የመጨረሻው የዚህ ወደ ቫዮለንት ወደ ሆነው ደረጃ ወይም ግጭት ደረጃ የሚደርሰው የዚህ ሂደት አጠቃላይ ሂደት ውጤት ነው እና ሂደቱን ምን አይነት ፖለቲካዊ ሂደቶች ተጉዘን ነው እዚህ የደረስን ነው የሚለው ጥሩ ሀሳብ ነው። እንደሚታወቀው ህወሓት መራሹ ኃይል ነው በ83 ትግል ከትግል በኋላ ስልጣን የያዘው። ከዛ በኋላም ለስልጣን ላይ ኢህአዴግ ለብዙ ዓመታት ቆይቷል። በፓርቲ ውስጥ ከፓርቲ ውጭ በተደረገ ትግል 2010 ጀምሮ ለውጥ መጣ ተባለ። ግን ለውጡ በፓርቲ ውስጥ በተደረገ ትግል የመጣም ቢሆንም ሁሉም ፓርቲዎች ግን ያንን ለውጥ እኩል አልተቀበሉትም ማለት ይቻላል። እንደውም አንዱ በሌላው ላይ አይነት ትርጉም የተሰጠበት ሁኔታ አለ። ስለዚህ ለእኔ አሁን የደረስንበት ወደዚህ የተካረረ ፖለቲካ ሁኔታ ላይ የደረስ ነው ከለውጡ ሁኔታና ከለውጡ ይዘት ጋር የተያያዘ ነው። ለውጡን በምናይበት ጊዜ እርግጥ ነው የህወሓት በፓርቲ ደረጃ የነበራት ተጽዕኖ እንዲቀንስ ተደርጓል። በተለይ ደግሞ ከለውጡ በኋላ ፓርቲው ወደ ሁለት በተከፈለበት ጊዜ የብልጽግና ፓርቲ ሲመጣ ህወሓት ደግሞ ይሄን አልፈልግም ብላ ስትወጣ ወደ ለየለት የፖለቲካ እንትን ውስጥ ተገብቷል፣ ልዩነት ውስጥ ተገብቷል። አንድ እሱ ነው። ሁለተኛ ደግሞ በፍትህ ስርዓቱ የተፈጠሩ ነገሮች አሉ። በፍትህ ስርዓቱ ከ2010 ጀምሮ የተወሰኑ ሰዎችን ወደ ህግ ተጠያቂነት የማምጣት ስራ ይሰራ ነበረ። በተለይ ከሰብአዊ መብት ጥሰት ጋር እና ከተለያዩ ወንጀሎች ጋር በተያያዘ ሰዎች እየተፈለጉ እስር ቤት እየገቡ እና ለህግ ተጠያቂ የሆኑ ያለበት ሁኔታ አለ። ሶ ፓርቲው በዚህ በኩል በራሱ መንገድ እየሄደ ነው። በዛኛው ሳይድ ደግሞ የፍትህ ስርዓቱ ላይ ሰዎችን ለህግ የማቅረብ እንቅስቃሴ እየተደረገ ነው ያለው እና አንዳንድ ሰዎች ከትግራይ ክልልም ይፈለጉ ነበሩ። የፍትህ ስርዓቱ በአንድ በኩል እየሄደ ነበረ፣ የፖለቲካ ፓርቲ ደግሞ የራሱን ጉዞ እየተከተለ ነበር እና በፍትህ ስርዓቱ የተወሰኑ ሰዎች ለፍርድ ቤት ለፍርድ መቅረብ ነበረባቸው። ያ ራሱ ሌላ ተካሮ የፈጠረበት ሁኔታ አለ። ያ ምንድነው? ተጠርጣሪዎችን አሳልፎ በመስጠትና ባለመስጠት አንድ ችግር አለ። ሌላኛው ደግሞ አዲስ በተፈጠረው ፓርቲ ዙሪያ የተፈጠረ ሌላ ችግር አለ። በሀሳብ ያለመግባባት አብሮ ያለመሄድ ፍላጎት ነበረ። ምናልባት ደግሞ ሌላኛው እይታ ሊሆን የሚችለው አገሪቱ በሴኩሪቲ ሴክተር ላይ ሪፎርም እያካሄደች እንደነበረ ይታወቃል እና በዚህ በሴኩሪቲ ሴክተር ሪፎርም ላይ
ክልል መንግስታት ምን ያህል የጦር የመያዛ ደረጃቸው ምን ያህል ነው፣ ምን ያህል የሰራዊት ሊኖራቸው ይገባል የሚል ደረጃ ሁሉ የማውጣት ስራ እየተሰራ ነበረ። ይሄ እየተሰራበት ባለው ደግሞ በጎን እዚህ በአገር አቀፍ ደረጃ ሊተገበር የሚችል የሪፎርም ስራ እየተሰራ፣ በጎን ግን የጦር ዝግጅት የሚመስል ነገር ይታይ ነበር። ብዙ ሰራዊት ማሰልጠን፣ አንዳንድ ፎቶዎችን መልቀቅ፣ መሳሪያ ስታጥቆ ምናምን። እነዚህ ሶስት ዳይናሚክስ በፓርቲ ደረጃ፣ በፍትህ ስርዓቱ፣ ከዛ ደግሞ ሴኩሪቲ ይሄ የጸጥታና የደህንነት መዋቅሩ ላይ የነበሩ እሰጥ አገባዎች በጣም ወደ ተካረረ ነገር እንዲሄድ አደረገው። መጨረሻ ላይ ሂዶ እንደውም ላስት ባለፈው አመት ምርጫ መደረግ ነበረበት፣ በነበረው ሁኔታ ማድረግ አልተቻለም። ስለዚህ የፌዴሬሽን ምክር ቤት ምርጫው ይራዘም በሚልበት ጊዜ የህወሓት አይ እኛ እናደርጋለን ብለው የራሳቸውን ምርጫ ቦርድ አቋቁመው ምርጫ አደረጉ። ይህንን አስቀድሞ ምርጫ ቦርድ ህገ ወጥ ነው ብሎት፣ እነሱ ግን ምንም ችግር የለም ብለው ነው ያደረጉት። ይሄኛው እንግዲህ የመጨረሻው ትልቅ ችግር የፈጠረ ይመስለኛል። በሌላ ሳይድ ደግሞ ምንሰማቸው በዜና በምንሰማቸው ነገሮችም ጠቃሚ ነገሮች አሉ። ኢትዮጵያ ውስጥ ለሚፈጠሩ እያንዳንዱ ግጭት ጀርባ ላይ የህወሓት እጅ አለ እየተባለ በዜና ይነገረናል። እሱንም ግምት ውስጥ ስናስገባ አሁን ለደረስንበት ችግር ድንገት የተፈጠረ ነገር አይደለም። እያደገ የመጣ የፖለቲካ ፓርቲዎች እንቅስቃሴ በብልጽግናና በህወሓት ከዛ ደግሞ እንደገና የፍትህ ስርዓቱ ላይ ሰዎችን አሳልፎ በመስጠት ባለመስጠት የመጣ ነው። መጨረሻ ላይ እንግዲህ ያው እንዳየ ነው ሄደ። እነሱም ሚሊትሪ በወታደራዊ አቅም ተዘጋጅተናል፣ ኢትዮጵያንም ከማንኛውም አገር ጋርም ቢሆን ሆነን ማጥቃት እንችላለን ሲሉ በይፋ እየሰማን ነበረ። ይሄ እንግዲህ አንድ ሀገር ውስጥ ሆኖ እንደዚህ አይነት መልእክት ማስተላለፍ እኔ ከነሱ ከነባር ፖለቲከኞች የማይጠበቅ ነው። ምን አስበው ያንን እንዳሉ ራሱ አናውቅም። ሶ ሄደ። መጨረሻ ላይ ያው እንደተባለው ይሄ ጥቃት ተፈጸመ፣ ወደ ሌላ እርምጃ ተገባ ማለት ነው። ስለዚህ ዳይናሚክሱ ይሄንን ሁሉ የያዘ ነው ማለት እንችላለን። በዋነኝነት አንተም ስታነሳ ምንድን ነበረ ስህተት የነበረው እዚህ ለመድረሳችን የሚለው ነጥብ ላይ ያው ከለውጡ ጋር በዋነኝነት የተያያዘ ነው የሚለውን ነጥብ አንስተ ነበር። የለውጡ መንግስት ከመጣ በኋላ እንደምናስታውሰው የተለያዩ የፖለቲካ አስተሳሰብ ያላቸው አካላት ከውጭ እንዲገቡ ሆኗል፣ አርምድ ግሩፖችን ጨምሮ ለእነኚህ የተለያዩ አስተሳሰቦች የሚያስተናግድ አይነት የፖለቲካ ስፔስ ለመፍጠርም ጥረቶች ናቸው በሚል የተለያዩ ሀሳቦች ከመንግስት በኩል ቀርበዋል። ሪኮንሲሌሽን ያስፈልጋል ሀገሪቱ፣ ይህንን ለማድረግም የተለያዩ ህጋዊ በፓርላማ ደረጃ የተቋቋሙ እንደ የእርቀ ሰላም ኮሚሽን፣ የሰላም ሚኒስቴር፣ የማንነትና የወሰን እንዲህ አይነት አደረጃጀቶችንም እስከ መፍጠር የተካሄደ ሁኔታ ነበር። የተለያዩ የፖለቲካ አስተሳሰቦች ኢንተርቴን የሚደረጉባቸው አዳዲስ የውይይት አይነት በፊት ባለመድናቸው አይነት መልኩ እንደዚህ አይነት ልማዶችን ለማምጣት የተሞከረበትን እንቅስቃሴ እናስታውሳለን። እና እንግዲህ ከፖለቲካ አማራጭ አንጻር እዚህ ላይስ ምንድን ነበረ እነኚህ ጉዳዮች የታለመላቸውን ግብ ሳይመቱ ቀርተው በአጭር ጊዜ ውስጥ እንዲህ አይነት ሁኔታ ላይ ለመድረስ እዛ ኤሪያ ላይስ ምንድን ነበር ክፍተቱ? ምንድን ነበር ስህተቱ? አዎ እንግዲህ አሁን ህወሓት ለምንድን ነው ይሄን በነጻነት እሺ ከብልጽግና ጋር አለመቀላቀል ሌላ እንትን ሆኖ እድል ሆኖ ለምንድን ነው ሰላማዊውን የትግል መንገድ ያልመረጠችው የሚለው የኔም ጥያቄ ነው። ምክንያቱም ኦልሬዲ ስፔሱ ተከፍቷል። ወንጀለኞችን አሳልፈሽ በወንጀል የሚጠረጠሩ ሰዎችን አሳልፈሽ ከሰጠሽ በኋላ እንደ ፓርቲ እኮ መቀጠል ትችያለሽ፣ ህግና ስርዓትን አክብሩ። በሀገር ደረጃም ደግሞ ብዙ እድሎች ተከፍተዋል። ከድሮ በተሻለ ተቃዋሚም ሆነሽ መንግስትም ሆነሽ መቀጠል የምትችበት የተሻለ እድል አለ። ይህንን ለምንድን ነው መመለስ ያልቻሉት? ለምንድን ነው በዚህኛው አዲስ በተከፈተው ስፔስ በሰላማዊ መንገድ መታገልን ያልመረጡት የሚል ጥያቄ የኔም ጥያቄ ነው። ነገር ግን ደግሞ መመለስ የማይፈልጓቸው መንካት የማይፈልጓቸው ደግሞ ጉዳዮችም እንዳሉ መርሳት የለብንም። አሁን ለምሳሌ የወሰን የማንነት ጥያቄዎች ከተለያዩ አካባቢዎች ይነሳሉ፣ ትግራይን የሚመለከቱ ማለት ነው። ያንን ጉዳይ መንካት አይፈልጉም። እዛው ክልል ላይ ደግሞ የፖለቲካል ስፔሱን ነፃ አድርጎ አሁን ለምሳሌ ላስት ይር ምርጫ አደረገው አይደለ? ያንን ስፔስ ግን
ክፍት አላደረጉትም። ሌሎች ፓርቲዎች በነጻነት መወዳደር አልቻሉም። ራሳቸው ተቃዋሚዎች በተናገሩት እዛው ክልል ያሉት ያንን እድል አልሰጡም። ስለዚህ እነሱ ራሳቸው በራሳቸውም እንትን ውስጥ ገብተዋል። አሚን አገሪቱ የደረሰችበት የእድገት ደረጃን መቀበል ያልቻሉ ይመስለኛል። አሁን ወደ ተሻለ ዲሞክራሲ፣ ወደ ተሻለ ፖለቲካ መግባት እያለብን ያንን እድል መጠቀም አልቻሉም። ሁሉን ነገር በነበረው ይዞ የመቀጠል ፍላጎት ያላቸው ይመስለኛል። ያ ደግሞ የማይቻል ሁኔታ ነው። ኦልሬዲ ለውጥ መጥቷል። ትግል ተካሂዶ ህብረተሰቡ ብዙ የፖለቲካ ለውጥ አድርጓል። ግን የኔም ጥያቄ ነው፣ ለምንድን ነው ሰላማዊ መንገድ ያልመረጡት የሚለው። ልትገምቻቸው የምትችያቸው ነገሮች ይኖራሉ። ለምሳሌ ሰላማዊ ቢሆን እንደ ድሮው በኢትዮጵያ ፖለቲካ ላይ ተጽዕኖ ፈጣሪ የመሆን እድላቸው ያን ያህል ላይሆን ይችላል። የተሰሚነት መጠናቸው ያን ያህል ላይሆን ይችላል። ይሄ እንግዲህ የግምት ነው፣ ወይንም ደግሞ ብዙ የተሰሩ ወንጀሎች ስላሉ እነሱ በእነሱ ተጠያቂነት የመሆን እድሎች ሊኖሩ ይችላሉ የሚለውን ነገር በመፍራት ሊሆን ይችላል። ግን እድሉን እንዳልተጠቀሙበት በእርግጠኛነት መጠቀም ይቻላል። ጥሩ። እንግዲህ አሁን ያው እነኚህ ሁሉ እድሎች አልፈው ሰላም ማምጣት የሚቻልባቸው በፖለቲካ ድርድር፣ የፖለቲካ የሀሳብ ልዩነቶችን አቻችሎ ሰላማዊ አካሄድን መፍጠር የሚቻልበት ሁኔታ አልፎ አክቹዋል ጦርነት ውስጥ ነው ያለ ነው። አንፎርቹኔትሊ እንግዲህ መንግስት ይህንን አሁን እየተካሄደ ያለውን ጉዳይ ህግ የማስከበር እርምጃ ነው በሚል ነው ስያሜ የሰጠው። በዛ ወገን ደግሞ ያው ጦርነት ታውጆብናል በሚል ነው እየተገለጸ ያለው እና ያው በሂደት ላይ ነው ጉዳዩ። ህግ የማስከበር ስራው በአጭር ጊዜ ውስጥ እንደሚጠናቀቅ ህዝብም መንግስትም ህዝብን ኮሚኒኬት እያደረገ ነው እና እዚህ ላይ ትንሽ አንዳንድ ሀሳቦች ሲስተናገዱ እንሰማለን። ከጦርነት ያው አውዳሚ መሆኑ ይታወቃል። ከዛ ጋር አገናኝተው ይሄ ነገር ያው በወንድማማቾች መካከል የሚደረግ ነው አካሄዱ ላይ ጥያቄ የሚያነሱ ሰዎች አሉ። የህግ የበላይነትን የማስከበር ነው የሚለውም እዛ ላይ ትንሽ ጥያቄዎችን የሚያነሱ አሉ እና አንተ እንዴት ነው የምታየው? ምንድነው ሀሳብ ህዝብ ላይ እየተወሰደ ያለው? በመጀመሪያ ደረጃ ጉዳዩ ጦርነት ነው ወይንስ ህግ የማስከበር ነው የሚል ክርክር ይነሳል። ከዛ ደግሞ በዚህ መልኩ ከመፍታት ይልቅ በፖለቲካዊ መልኩ መፍታት አይሻልም ነበር ወይ የሚሉ ጥያቄዎች አሉ። አሁን ኢቨን ራሱ ከተጀመረ በኋላ አሁንም ፖለቲካዊ መፍትሄ የሚሉ ሰዎች አሉ። ያው እንደ ሀሳብ ጥሩ ሀሳቦች ናቸው፣ ግን ከንትኑን ጀምር ጦርነት ነው ወይንስ ህግ የማስከበር ነው በምንልበት ጊዜ በመጀመሪያ ደረጃ አንድ ፌዴሬሽን ውስጥ ያሉ ክልሎች በወንጀል የሚጠረጠርን ሰው አሳልፍ ያልሰጥም ማለት አይችሉም። ማለት ፌዴራሊዝም ኢትዮጵያ ውስጥ ብቻ አይደለም ያለው፣ የትም ሀገር ነው ያለው። እንኳን አንድ ሀገር ውስጥ ይቅርና ሌላ ሀገር ውስጥ ያለው ወንጀለኛ እንኳን አሁን ባለው በዚህ በሀገራት ስምምነት ተነሳ ተጠርጣሪ ተላልፎ ይሰጣል። ሶ አልሰጥም፣ አሳልፍ ያልሰጥም፣ ይሄ ክብርን መንካት ነው፣ ውርደት ነው የሚሉ አመለካከቶች ፌዴራሊዝምን ካለማወቅ ወይንም ደግሞ ራሳቸውን እንግዲህ አንድ ወቅት ይሉት እንደነበረው እንደ ስቴት አድርገው ቆጥረዋል ማለት ነው። ሶ እኛ እንደ ፌዴሬሽኑ እስካልፈረሰ ድረስ አንድ ሀገር እስከሆነ ድረስ ሰዎቹ ተላልፎ መሰጠት አለባቸው። እሱ ብቻ አይደለም አሁን በተፈጠረ ሁኔታ መነሳት ያለበት የሀገር መከላከያ ሰራዊት የአጠቃላይ የሀገር ሰራዊት እስከሆነ ድረስ የትም ቦታ ሴትል አድርጎ የሀገሪቱን ሰላምና ጸጥታ የማስከበር ኃላፊነት አለበት፣ ህገ መንግስታዊም ነው። ክልሎች ደግሞ በህገ መንግስት የተሰጣቸው ስልጣን አለ። በክልላቸው ውስጥ የራሳቸውን የጸጥታ ኃይል ያደራጃሉ፣ ያስከብራሉ። ይሄ ማለት ግን የክልል ስልጣን የክልል የጸጥታ ኃይል የፌዴራሉን የጸጥታ ኃይል ያጠቃል ማለት አይደለም። ምንም ነገር ቢፈጠር በአንድ ፌዴሬሽን ውስጥ የክልል የጸጥታ ኃይል የፌዴራልን የጸጥታ ኃይል የማጥቃት መብት የሚሰጥ ህገ መንግስታዊ ወይም ህጋዊ መሰረት የለም። ሰው ወንጀለኛን ተጠርጣሪን ካለመስጠት በተጨማሪ በመከላከያ ላይ የተፈጸመው ጥቃት ህጋዊነት አይደለም። አሁን መከላከያን በሌላ ፐርስፔክቲቭ ሲታዩ አይ ጦርነት አዋጭ አይደለም፣ ከዛ ይልቅ በፖለቲካ መፍታት ይሻል ነበር የሚለው የሁሉም ሰው እኮ ምኞት ነው። ነገር ግን እየተጠቃ መከላከያው ምንድነው ማድረግ ያለበት? እጁን አጣጥፎ መጠቃት ነው ወይንስ
አጥቂው ላይ እርምጃ መውሰድ ነው። ይሄ ምንም ያከራክር ነገር የለው። ወደ ድርድር ልትገቢ የምትችይው እኮ በመጀመሪያ ደረጃ ግጭት እስከ መግባትሽ በፊት ወይንም ደግሞ ግጭቱን ካስወገድሽ በኋላ ነው። ሶ እየተጠቃሽ ወደ ድርድር ንግባ የሚለው ትንሽ አሳማኝ አይደለም። አሚን የድርድር በሮች እኮ ከዚህ በፊት ነበሩ፣ ክፍት ነበሩ። ለሰላም ለድርድር ብዙ ጥያቄዎች ይቀርቡ እንደነበረ ይታወቃል። ሶ በፖለቲካ ችግር መፍታት በጣም አስፈላጊ ነገር ነው። ግን በድንገት የተከፈተው ጥቃት የፖለቲካ አማራጮችን በር የዘጋበት ሁኔታ ስላለ ህግ የማስከበር ነው ቢባል ይሻላል። ምክንያቱም አንድ ፌዴሬሽን ነው ያለው። በዚህ ፌዴሬሽን ውስጥ ክልሎች አሉ። ሁሉም ግን የየራሱን ስራ ይሰራል። በፌዴራሊዝም ውስጥ ባይዘወይ አሁን ኢትዮጵያ ውስጥ ትንሽ የሚታየው ችግር ምንድን ነው? ክልሎች ራሳቸውን እንደ ሀገር ወይንም እንደ በቃ ራሱን የቻለ አድርጎ የመቁጠር አዝማሚያ አለ። እዛ ብቻ አይደለም አክቹዋሊ፣ በተለያዩ አካባቢዎችም እንደዛ ይታያል። ወይንም አንድን ክልል ያንድ የሆነ ቡድን ወይንም ያንድ የሆነ ማህበረሰብ ብቻ አድርጎ የመቁጠር ነገር አለ። ያ አመለካከት አሁን እንግዲህ እዚህ ደረጃ ደረሰ። ሶ ህግ ደግሞ መከበር አለበት። ፌዴራሊዝም ራስን በራስ የማስተዳደር መብት እንደሚሰጠው ሁሉ ደግሞ በጋራ የምንኖርበትንም ስርዓት የዘረጋ ስርዓት ነው፣ በብዙ ሀገር እንደታየው ማለት ነው። ስለዚህ የጋራ የሆነ ነገራችንን እያጠቃሽ እንደራደር ወይንም በፖለቲካ ችግራችን ንፍታ የሚለው ትንሽ አስቸጋሪ ነው። ጥሩ፣ እንመለስበታለን። ይሄን እንግዲህ አሁንም የዚህ የመደራደርና ጉዳዩን የማርገብ ሁኔታ በአማራጭነት ወደ ጠረጴዛ መምጣት አለባቸው የሚሉ ጥያቄዎች ከተለያዩ ዓለም አቀፍ ወገኖችም እየመጡ ስለሆነ እሱ እንዴት ነው መሄድ የሚችለው የሚለውን እንመጣበታለን ኋላ ላይ። አሁን ግን እስቲ ስጋቶቹን እንይ። እንግዲህ አሁን ይሄ ሁኔታ እየሆነ ባለበት ቀጠናዊ መልክ እንዳይኖረው ስጋቶች ይነሳሉ። እኛ ካለንበት ሪጅን አንጻር እንግዲህ ሪጅኑ እንደሚታወቀው ፍራጃይል የሆነ ቀጠና ነው እና በተለያዩ መንገዶች ምን አይነት ስጋቶች ነው ከዚህ አንጻር የሚጠበቀው? ጂኦፖለቲካው ጋር በተገናኘ ከቀጠናው ጂኦፖለቲካ ጋር በተገናኘ ይሄ ጉዳይ መንግስት እንዳለው ባስቀመጠለት የጊዜ ገደብ ህግ የማስከበር ስራውን በአጭር ጊዜ አጠናቀቃለው እንዳለው በአጭር ጊዜ መጠናቀቅ ካልቻለ ምን አይነት ስጋቶች ነው የሚጠበቀው? እንደዚሁም ደግሞ በዓለም ፖለቲካ ላይ ያሉ የኃይል አሰላለፎች አሉ ይታወቃሉ እና በጃዙር እንደዚህ አይነት ሀገራት እንደዚህ አይነት የውስጥ ችግር ሲያጋጥማቸው የጃዙር ጫና ለማሳደር የሚደረጉ አካሄዶች አሉ። ጦርነትም አለ ፎር ዛት ማተር የፕሮክሲ ዋር የምንለውም አለ እና ከዛ አንጻር ይሄ ጉዳይ በታሰበለት አላማ እንዳሰብ ነው መንግስት እንዳቀደው ልባት ማያገኝ ከሆነ ምን አይነት ስጋቶች ነው የሚጠበቁት? አዎ እንዳነሳሽው አጠቃላይ የዚህ የአፍሪካ ቀንድም ሆነ የመካከለኛው ምስራቅ ከ2011 በፈረንጆቹ ወዲህ ከባድ የሆነ የሀገራት መፈራረስን እያየ ያለ ቀጠና ነው። የሀገራት መፈራረስ አሁን ለምሳሌ ደቡብ ሱዳን፣ የመን፣ ሶሪያ ቅርቦቻችን እንኳን ማለት ነው የመፈራረስ ትናለ። ያው የሶማሊያ የቆየ ስለሆነ እና ብዙም የሚታወቅ ስለሆነ ትናንልም። አሁን ለምሳሌ እነዚህ ሀገራት እንዴት ነው ሊፈራርሱ የቻሉት ሲባል ውስጥ ላይ በተፈጠረ ግጭት ነው። እና አንዳንድ ሀገራት ወይም አንዳንድ ወዳጅ ሀገራት ያንን ኤክስፒሪየንስ በማየት አሁን ኢትዮጵያ ውስጥ እንደዚህ አይነት ችግር ከተፈጠረ አገሪቱ ወደ መፈራረስ ልትሄድ ትችላለች የሚል ስጋት ያነሳሉ። ያው ይህንንም ሀሳብ ማየት ጥሩ ነው። ይሄኛው እድል እንዳይፈጠር መስራት እንግዲህ ከመንግስት ይሆናል። ነገር ግን እንትኑ ስናየው አጠቃላይ ስናየው ወደዛ የመሄድ እድሉ ምን ያህል ነው ብለን ስናስብ የመሄድ እድሉ በእኔ ምዘና እንግዲህ ያን ያህል እንደዛ ላይሆን ይችላል። ለምንድን ነው እንደዛ ማይሆነው? አንደኛው ለምሳሌ የደቡብ ሱዳንን ብናይ መሀል ላይ ስልጣን ላይ የነበሩ ሁለት ኃይሎች በፕሬዚዳንቱና በምክትል ፕሬዚዳንቱ በሚመሩ ኃይሎች መካከል የተፈጠረ ግጭት ነው ወደዛ የሄደው። የመን ስናይ ደግሞ ለረዥም ዓመት ይዋጉ የነበሩ የሀውቲ አማጽያንና የመሀል የሰንአ መንግስት ከጀርባቸው ደግሞ የኢራንና የሳውዲ መንግስት ጣልቃ ገብነት ወይም ይሄ ቅድም ዳንሳሽ ፕሮክሲ የምንለው ጦርነት ነው ወደዚህ መፈራረስ የሄዳቸው። ሶሪያም ስንሄድ
ብዙ የአሜሪካ የራሽያ ባንድ ሳይድ እና ባንድ ሳይድ ኢራን እና ሳውዲ በሌላ ሳይድ ብዙ ኢንቮልቭመንት አለው። ሶ አሁን ኢትዮጵያ የዚህ የኢትዮጵያ አሁን እየወሰደች ያለችው የህግ ማስከበር እንቅስቃሴ ወደዛ የመሄድ እንደዛ አይነት የመሆን እድል አለ ወይ ብለን ስናስብ ያንን እድል ምናመጣውም ምናስቀረውም ኢትዮጵያውያን እንመስለኛል። አሚን ለውጭ ኢንቮልቭመንት የሚመች ኢንቫይሮንመንት የሚፈጠር ከሆነ እንደዛ አይነት ነገር መምጣት አይቀርም። ነገር ግን አሁን እንግዲህ አንድ የተጀመረው ይሄ ስራ የህወሓት ቡድን ከየትኛውም አይነት የውጭ ኃይል ጋር ትብብር እንዳያደርግ ማስቻል ከቻለ ኢትዮጵያ ህዝብና መንግስት ወደዛ የመሄድ እድላችን ደካማ ዝቅተኛ ይሆናል። ፕላስ አሁን ያለው ግጭት አሁን ያለው ይሄ ፕሮሰስ በተራዘመ ቁጥር ወደዛ ልንሄድ እንችላለን። እንደዛ አይነት ችግሮች ሊፈጠሩ ይችላሉ። ነገር ግን ቶሎ የሚያልቅ ከሆነ እነሱ ነገሮች ላይመጡ ይችላሉ። ፕላስ ደግሞ የትግራይ ህዝብ ወደዛ አይነት እንትን ይገባል ብዬ ነው ያላምነው። ምክንያቱም ሁሉም ሰርቶ ማደር ለፍቶ ማደር የዕለት ኩርሱን መሙላት የሚመኝ ህዝብ ስለሆነ ለኢትዮጵያ መንግስት እየወሰደ ላለው እንትን ይሄ እንቅስቃሴ ድጋፍ ይሰጣል ብዬ አስባለሁ። ሶ እንደ ሶሪያ እንደ የመን ወይንም እንደ ደቡብ ሱዳን ለመሆን የሚያስችል ማህበራዊ መሰረት የለም ትግራይ ክልል ውስጥ ላይ ብዬ አስባለሁ። ለዚህ ህብረተሰቡ ለምንም ምክንያት ለሌለው ጦርነት ረጅም ጊዜ መሳሪያ እየታጠቀ ሲቪሊያንን ባገኘው አጋጣሚ ሁሉ እየገደለ መኖር የሚፈልግ ህዝብ ትግራይ ውስጥ አለ ብዬ አላስብም። አሁን ትልቁ ችግር እየተፈጠረ ያለው እነዚህ ጥቂት ኤሊቶች ናቸው። እነሱ ጋር እንግዲህ የሚሰራው ስራ ካለቀ በኋላ ህዝቡ ወደ ኑሮው መመለስ ልክ እንደ ማንኛውም ኢትዮጵያዊ ልጅ መውለድ ማሳደግ ልጆቹን ትምህርት ቤት መላክ ልጆቹን ማስመረቅ እንደዚህ ያለ አይደል ጥሩ የሚባለውን አይነት ህይወት መኖር የሚፈልግ ይመስለኛል። ምክንያቱም እነሱም አፍተር ኦል እንደኛ ስለሆኑ ማለት ነው። ሶ ወደዛ የሚሄድ እድሉ ዝቅተኛ ነው። ነገር ግን ስጋቱን እንደ ስጋት ደግሞ ይዞ እንደዛ እንዳይሄድ ምን ማድረግ አለብን የሚለውን እንግዲህ የሀገሪቱ የጸጥታ ሰዎች ማሰብ ያለባቸው ይመስለኛል። የማንኛውንም ቀዳዳ መድፈን፣ ከዛ በተረፈ ግን ስራችንን ቶሎ መጨረስ ጥሩ ይመስለኛል። እንግዲህ አሁን የተለያዩ ዓለም አቀፍ ተቋማት የተባበሩት መንግስታት እንደዚሁም ሌሎች ሀያላን ሀገራት አሜሪካን ጨምሮ አውሮፓውያኑ ይሄ ጉዳይ በአፋጣኝ ወደ መርገብ እንዲመጣ ጉዳዩ እንዲረግብ ጥያቄ እያቀረቡ ነው። የኛም አህጉራዊ ተቋም የሆነው አፍሪካ ህብረትም ይሄንን ጥሪ አቅርቧል እና የኢትዮጵያ መንግስት ደግሞ እየወሰድኩ ያለሁት እርምጃ ቀደም ሲልም እንደጠቀስ ነው የህግ የማስከበር እርምጃ ነው። ስለዚህ የመደናደር ጊዜው አልፏል። ለፖለቲካ አማራጭ የነበረው ጊዜ የሀሳብ አማራጭ ነው የማስተናገድ ጊዜው አልፏል። ለድርድርና ለሰላም የነበረው ጊዜ አልፏል። ስለዚህ አሁን የጀመርኩትን የሰላም የማስከበር ህግ የማስከበር አይሚን ስራ ድርድር በፍጹም ሪፕለስ ሊያደርገው የሚገባ ሁኔታ አይደለም በሚል አቋሙን እየገለጸ ለዛ ምላሽ እየሰጠ ነው ያለው። በአንድ ወገን ደግሞ እንደሚታሰበው ከሆነ ይሄ ጉዳይ ወይ በአፋጣኝ እንዲያልቅ ወይም ደግሞ ተጠባቂ ስጋቶችን ይዞ እንዳይመጣ እንዲረግብ ይጠበቃል። እንደዛ ከሆነ የሆነ ያለውን ሁኔታ የማርገብ ሂደት በምን መልኩ እንግዲህ አሁን ያሉ አማራጮች አንቺም ዲስካውንት ካነሳሽው ሀሳብ አንደኛው የተጠየቀውን ድርድር መቀበል ነው። ሁለተኛው ደግሞ አሁን የተጀመረው በወታደራዊ እንቅስቃሴ ህግ የማስከበር ስርዓት እሱኛውን መጨረስ ነው። የዲፕሎማሲያዊው መንገድ ወይንም ይሄ በድርድር ልክ አሁን ኢጋድ፣ አፍሪካ ህብረት፣ አውሮፓውያን የተለያዩ አውሮፓውያን የተለያዩ ሀገራት ወዳጅ ሀገራት ለእኛ በማሰብ የሚናገሩት ነገር አለ አይደለም፣ እንደው በሰላም ብትፈቱት በድርድር ብትፈቱት የሚለው ነገር። ግን አንድ ነገር መረሳት የሌለበት መንግስት ብዙ የታገሰ ይመስለኛል። ነገሩ የተካረረው መቼ ነው? መከላከያ ላይ እርምጃ ሲወሰድ ነው። መከላከያ ደግሞ ማለት የሀገር እንትን ነው፣ በቃ ኩራት ነው። አሚን የክብርም የሀገራዊ ክብርም ጉዳይ ያለበት ይመስለኛል። ስለዚህ እሱን አጥቅተሽ መልሼ ለድርድር ልቀመጥ የሚለው ትንሽ ለመንግስትም ከዚህ በኋላ ሌላ እንትን በር ይከፍትበታል። ማንም እየተነሳ መከላከያን እያጠቃ ከዛ ነገ ልደራድር የሚል እንትን ይፈጥራል። ይሄ ፕሬዚደንት የሚባለው ነገር ማለት ነው። ስለዚህ ይሄ ነገር መሆን የለበት። የሀገር መከላከያ ሰራዊት
በሀገር ውስጥ የሚያስፈልገው ክብር ያስፈልገዋል። ህግ መከበር አለበት። ሶ ይሄ ትንሽ በመከላከያ ኪሳራ ላይ ለመደራደር መሞከር ትንሽ የሚከብድ ይመስለኛል። ሚን እኔ ራሴ አሁን ጠቅላይ ሚኒስትር ብሆን ወይም ፖለቲከኛ ብሆን ይህን ነገር እሽላለሁ አልልም ብዬ ካልኩሌት ስታደርግ የሚከብድ ይመስለኛል። እዛ ላይ ላሉ ሰዎች ከባድ ነው፣ ምክንያቱም መከላከያን ያህል ነገር ነው ጥቃት የደረሰበት። በሌላ መልኩ ደግሞ ስናየው አሁን እንደራደር ስትይ ወይም በድርድር ይፈታ ሲባል እውነት የተባለው ጥያቄዎች በሙሉ ሊመለሱ ይችላሉ ወይ? ለምሳሌ የክልል ምክር ቤቱን ይበትኑታል፣ በህገ ወጥ ምርጫ የተደረገውን ካቢኔውን ይበትኑታል፣ አዲስ ያቋቋሙትን ከዛ ደግሞ ህግ ከሚፈቅደው በላይ ያስታጠቋቸውን ልዩ ኃይል የሚባሉትን ወደ ዲሚሊታራይዝ ያደርጓቸዋል። ከዛ ደግሞ ብዙ ጥያቄዎች አሉ ሊነሱ የሚችሉ ማለት ነው። በድርድር ጠረጴዛው ላይ መምጣት ያለባቸው አዎ፣ እነዛን ሊያደርጉ ከቻሉ አይ ዶንት ቲንክ መንግስት ዝም ብሎ ጦርነት የማድረግ ፍላጎት ያለው አይመስለኝም። ግን ካለው ትሬንድ ያ ነገር የመሆን እድሉ ዝቅተኛ ነው፣ ከትሬንዱ ተነስተሽ ካመጣጡ ተነስተሽ ስናይ። ምክር ቤት ኦልሬዲ ያቋቁመዋል፣ ትልቅ ኃይል ገንብተዋል፣ እኛ በቃ ዲፋክቶ ስቴት ነን፣ ከማንም ጋር አብረን እንሰራለን የመባል ደረጃ ተደርሷል። አሁን እነዚህን ሁሉ ሪቨርስ ተደርጎ ወደኋላ አሁን አይ በትነን የፌዴሬሽን ምክር ቤት የወሰነውን ውሳኔ ተቀብለን አቃቢ ሕግ የጠየቁንን ሰዎች እንትን ብለን አሁን ጦርነት ላይ ባይዘ ድርድር ከተባለ ጦርነት ያስጀመሩ ሰዎችን ለፍርድ ማቅረብም ያስፈልጋል። ይህን ጦርነት ያስጀመሩ ሰዎች ማለት ነው። እነሱን ሁሉ እነዛን ሊፈቅዱ የሚችሉበት እድል ዝቅተኛ ይመስለኛል ከነበረው ትሬንድ። ነገር ግን አይ ነገ ጠዋት ተነስተው በቃ እነዚህን ሁሉ ነገሮች እናደርጋለን ካሉ የኢትዮጵያ መንግስት ራሱ ሪሶርስ የማባከን ፍላጎት ያለው አይመስለኝም። እነዚህ ነገሮች ድርድሩን አስቸጋሪ አድርገውታል ነው በእኔ እይታ። ይሄ የኢትዮጵያ መንግስት ምርጫው ህገወጥ ነው እያለ አደረጉ፣ የመካረር ፖለቲካ አያዋጣም እንደው ምን አለ ምናምን ተለሳልሶ ሲነገራቸው እምቢ ብለው ነው እዚህ ደረጃ የተደረሰው። እና አሁን በድርድር የመፈታቱ ሂደት ወዳጅ ሀገራት እንደሚሉት ከባድ ይመስለኛል። ሶ ያለው አማራጭ ምንድን ነው? እንግዲህ ያው ውጤቱ መጠበቅ ነው፣ የተፈጠረውን ግጭት ወይም ይሄ ኦፕሬሽን። መልካም። እንግዲህ እዚሁ ጋር አያይዘን ሌላ የምናነሳው ነገር ከአሁኑ የጠቅላይ ሚኒስትሩን ምላሽ ቅድም እንዳነሳ ነው ነው እየቀረቡ ላሉ የእናሸማግላችሁ ጥያቄዎች እና ይሄ ምላሽ እንደዚህ መሆኑ ምቾት ያልሰጣቸው በተለይም አንዳንድ እየታዩ ያሉ እንትኖች አሉ አውሮፓውያኑ ሀገራት ላይ ሚዲያዎቻቸው ጋር የሚታዩ ነገሮች ትንሽ የንደራደር የናሸማግላችሁ ጥያቄው ተቀባይነት ባለማግኘቱ ዲስኮንፈርት እንዳለ ትንሽ የሚያሳዩ ትንታኔዎችን ዘገባዎችን እያየን ነው እና ሚዲያዎቻቸው የሚያቀርቡት የይዘት ፍሬሚንግ ትንሽ ወደ ሳት ወደ አለመስመር እየሄደ ያለ ይመስላል እና የተቀናጀ የሚዲያ ዘመቻ የሚጀምሩ ይመስላሉ። እንዴት አየኸው እሱን ጉዳይ? ዲፕሎማሲያዊ ግንኙነቱ ላይስ ምን አይነት አሉታዊ ነገር ይዞ ሊመጣ ይችላል? መንግስት እንግዲህ ይሄ ውስጣዊ ጉዳይ ነው፣ ህግ ማስከበር አለብኝ፣ በዚህ እኔ ባስቀመጥኩት አቅጣጫ ነው የሚያልቀው የሚለውን ምላሽ ከመስጠቱ ጋር ተገናኝቶ እንግዲህ በተለያየ መንገድ ስትራቴጂካዊ ግንኙነት ያላቸው አካላት ናቸው እነኚህ። እንግዲህ ተቋማቱን ዩኤን እና ኤዩን እንኳን እንተው ብንል በሀገራት ደረጃ ያሉ አጋርነቶች፣ ወዳጅነቶች፣ ግንኙነቶች አሉ እና ዲፕሎማሲው ላይ ምን አይነት ጫና ይዞ ይመጣል? እሱን ይዞ የሚመጣው ጫና ከባድ እንዳይሆን ምን አይነት የአቻ የዲፕሎማሲ ስራ መስራት አለብን? አዎ ወዳጅ ሀገራቶቻችን ያው ኢትዮጵያ ብዙ ድጋፍ ከነዚህ ሀገራት ታገኛለች። የፋይናንስም የዲፕሎማሲያዊ ድጋፍም ከነዚህ ሀገራት እንደምታገኝ ይታወቃል። ይሄ ግልጽ ነገር ነው። ባለፈው ዓመት በአባይ ጉዳይ ምክንያት ከአሜሪካ ጋር እሰጥ አገባ ገብተን ነበረ። አሁን ደግሞ የዚህ ይሄ ግጭት ምናልባት ከአውሮፓ አንዳንድ ሀገራት ጋር እንትን ሊለን ይችላል። ሚዲያዎችን በተመለከተ ያው ሁሉም ሚዲያ የራሱን ፐርስፔክቲቭ ነው የሚያቀርበው።
እሱን እንት ማለት ምን ማረጋ አትችልም በቃ ምናልባት መገለጫ ሊሆን ይችላል በሚል ላይ አነሳውት እንደ መገለጫም ነው የነሱን ኢንተረስት ነው ሪፍሌክት ሊያረግ የሚችለው ፖይንቱ መሆን ያለበት ምንድነው አሁን እነዚህ ሀገራት ኢትዮጵያ ሚስ ማረግ የለባትም እነዚህ ሀገራት ምክንያቱም ተቃሚ ሀገራት ናቸው ተግሞናል እዚ በጦርነት አሸንፈሽ በዲፕሎማሲ መሸነፍ የለብሽ ስለዚህ ጥሩ የዲፕሎማሲ ስትራቴጂ መንደፍና መንቀሳቀስ ያስፈልጋል ብዬ አስባለሁ ምክንያቱም እንኳን በእንደዚህ አይነት አስቸጋሪ ጊዜ ይቅርና በሰላም ጊዜ እንኳን ወዳጅን ማፍራት ጥሩ ነው በዲፕሎማሲ እንቅስቃሴ ስለዚህ በዛ መልኩ ያው የኢትዮጵያን ዲፕሎማቲክ ኮሚዩኒቲ ጥሩ ስትራቴጂ ነድፎ መንቀሳቀስ እንዳለበት ይስማኛል አሁን ከሚኒስትር እስከ መለወጥ ደረጃ የተደረሰበት ሁኔታ አለ ምናልባት አዲስ የ ዲፕሎማሲ እንቅስቃሴ ለመጀመር ታስቦ ሊሆን ይችላል ዙሮ ግን እነዚህን ሀገራት ማጣት እንደሌለብን ይታወቃል አጠቃላይ ግን ይሄ ለውጥ እንቅስቃሴ ኢትዮጵያ ውስጥ ከተጀመረ ጊዜ ጀምሮ ለውጡ ስኬታማ የሚባል ደረጃ እስከሚደርስ ድረስ አሁንም ድረስ ከፍተኛ ቻሌንጅ ላይ አገሪቱ ያለችበት ሁኔታ ነው ያለው አይ ሚን እንትን እንዲሆን ይፈልጋል ኢትዮጵያ ዲሞክራሲያዊ ሰላማዊ የተረጋጋች የምትታድግ ሀገር እንድትሆን ማንም ይፈልጋል ነገር ግን ያንን ለማምጣት አሁን ኢትዮጵያ መንግስት ሰላም ይሄ አገር ውስጥ የሕግ የበላይነት መስፈን አለበት ብሎ እንቀሳቀሳል ያንስ ታንቀሳቀሽ ደግሞ እንደዚህ አይነት ወታደራዊ ኦፕሬሽን ታርጌት ይቻለሽ እነሱ አንድ የሚታያቸው ነገር ይሄ ነገር ሂዶ ሂዶ አገር ካፈረሰ ጦሱ ለኛ ነው የሚል ነገር ያሳስባቸዋል እንግዲህ ያን እንዳያስቡ ሌላ ስራ መስራት ያስፈልጋል ብዬ አስባለሁ መልካም መጨረሻ ላይ አንድ ነጥብ እናንሳ የፌዴሬሽን ምክር ቤት እንግዲህ አሁን ባለው ሁኔታም ከዛም አስቀድሞ በተለይ የትግራይ ክልል በተናጠል ህገ ወጥ ተብሎ በተፈረጀ አካሄድ በህገ መንግስቱ ማለት ነው የክልላዊ ምርጫን ካደረገ በኋላ በመንግስታዊ አስተዳደር ስር ፌዴራል መንግስቱ ጣልቃ እንዲገባ ህጋዊ እውቅና የሰጠበት ሁኔታ አለና ጠቅላይ ሚኒስትሩም ትዊታቸውን እያየው ነበር ሰሞኑን እና በአፋጣኝ ይሄ ተልእኮ አልቆ አድሚኒስትሬሽኑን በህጋዊ የመተካቱ ሁኔታ ቀጣዩ ጉዳይ እንደሚሆን ያመለከቱበት ሁኔታ አለ እና አሁን ያለውን እዚያ ክልል ላይ ያለውን የፖለቲካ ስራ እንዴት ነው ማስተካከል የሚቻለው? ምንድን ነው የሚታየህ እዛ ላይ አሁን እንግዲህ ይሄ የሆነ ባለበት ሁኔታ ያው በህገወጥ ምርጫ ተመርጫለው ብሎ ስልጣን ላይ ያለ አካል ነው በሌላም ደግሞ ጉዳይ ህገወጥ ነው ተብሎ እርምጃ እየተወሰደበት ያለ አካል ነው ያለውና እዛ በስራ አስፈጻሚነት ደረጃ በርግጥ አሁን አጠቃላይ የአስተዳደራዊ ስራው ወረዳና በቀበሌ መልኩ እንዲሆን ከፌደራል መንግስት ጋር የሚያለው ግን ዩኒቲ የተወሰነበት ውሳኔ ያለ ግን በዚህ ሊቀጥል አይችልም የፖለቲካ ስራው የክልሉ መስተካከል እንዳለበት ይተበቃል እንዴት ነው ያን ማድረግ የሚቻለው እንግዲህ ያው የኢትዮጵያ ህገ መንግስት አሁን እየሰራ ያለው ህገ መንግስት እስካለ ድረስ በእንደዚህ አይነት ጉዳዮች ላይ የመወሰን ስልጣን ያለው ፌደሬሽን ምክር ቤት ነው ወደፊት ማን ሊሆን ይችላል አናቅም ህገ መንግስቱ ከተሻሻለ ከተቀየረ አናቅም ግን ይሄ 87 የወጣው ህገ መንግስት ኢህአዲግ ራሱ ስልጣን ላይ ያለ ያወጣው ህገ መንግስት ከዚህ ከፌደራል ጉዳይ ጋር በተያያዘ የሚወስነው የፌደሬሽን ምክር ቤት እንደሆነ ይታወቃል። ፌደሬሽን ምክር ቤት ላስት ኢየር ምን ብሎ ወሰነ? የምርጫው ይሄኛው በዚህ አሳማኝ ምክንያት አራዝመነዋል አለ። እንግዲህ ይሄ ምክር ቤት እንደዚህ ብሎ አንድ ፓርቲ አልቀበልም እቀበላለሁ የማለት ስልጣን የለውም። ምክንያቱም ኦሬዲ ህገ መንግስቱ ለፌደሬሽን ምክር ቤት ይሄንን እድል ስለሰጠ ማለት ነው። ይሄው ምክር ቤት አሁን ደግሞ ምን ይያለ ነው ያለው? ያ ምርጫ ህገ ወጥ ነው ስለተባለ አሁን ከዚህ ከኦፕሬሽኑ ነፃ ሲሚወጡ አካባቢዎች ቶሎ ሌላ አይነት የፖለቲካል አድሚኒስትሬሽን ያስፈልጋል የሚል አይነት እንድምታ ያለው እንትን ውሳኔ ነው የተወሰነው። ምንም አይነት ይሁን ምን ግን የትኛው ማህበረሰብ በወታደር አይደለም መተዳደር ያለበት በፖለቲካ ተቋማት በፖለቲካ አመራር ነው መመራት ያለበት። አሁን ትግራይ ክልል ላይ የተወሰኑ አካባቢዎች ነጻ እየወጡ ምናምን ያለበት ሁኔታ ነው ያለ። ያንን ህብረተሰብ የሚመራ የሚያቀናጅ የሆነ ኃይል ያስፈልጋል። የፖለቲካ ተቋማት መገንባት አለባቸው ምክንያቱም የመንግስት አገልግሎት መቋረጥ ስለሌለበት። ያንን ደግሞ የሚሰራው ወታደር አይደለም
የወታደር ስራ ሰላምና ጸጥታ ማስከበር ነው። ስለዚህ ሌላ አይነት ምርጫ ተደርጎ ተወዳድሮ ያሸነፈስ ከመገዛ ድረስ ሌላ አይነት የፖለቲካ አስተዳደር ያስፈልጋል። ምን አይነት ይሁን የሚለው እንግዲህ ያው እሱ የኦፕሬሽን እንትን ስለ ጉዳይ ስለሆነ ፖለቲካ አስተዳደር መዘርጋት ግን የግድ ነው። ምክንያቱም ህብረተሰቡ የመንግስት አገልግሎት ማግኘት አለበት። ሶ ጦርነቱ ነጻ በሚያወጣቸው አካባቢዎችም ሆነ አሁን ቶሎ አልቆ ቶሎ እንደውም ወደ ፖለቲካ ስራው መገባት አለበት። ምክንያቱም ፖለቲካ ስራ ካልተሰራ ጦርነቱ ይሄ ኦፕሬሽን አልቆ ራሱ ፖለቲካ ስራ ካልተሰራ ወደ ሌላ ኪዮስ ወይንም ሌላ ምስቅልቅል ነገር ልንገባ ስለምንችል ቶሎ የሆነ አይነት አስተዳደር መዘርጋት መቻል አለበት። ካምቢ ኬርቴከር የሚባለው አይነት ሊሆን ይችላል። ይሄ ባላደራ ጊዜያዊ ምናምን አይነት የሚባለው አይነት አስተዳደርም ሊሆን ይችላል። እስከ ምርጫው ድረስ ፌዴሬሽን ምክር ቤት እንዳለው አስፈላጊነቱ ላይ ግን ምንም አይነት ጥያቄ አይነስ። መልካም መጨረሻ ብዬ ነበር የመጨረሻ ላንሳና እንግዲህ አሁን በትግራይ የህወሓት ላይ እየተደረገ ያለው የህግ የማስከበር እርምጃ እንግዲህ መንግስት እንዳለው ባጭር ጊዜ እንደምጠናቀቅና ነገሮች ወደ ነበሩበት እንደሚመለሱ ነው ተስፋ የምናደርገው። ከዛ ውጪ ግን ሀገሪቱ አሁንም ፖለቲካዊ የፖለቲካ ሜዳውን ካየ ነው ያን ያህል የተረጋጋ ነው ማለት የሚያስችል አይደለም። ፖለቲካዊ ጉዳዮች የወለዷቸው ችግሮች እዛም እዚህም ይታያሉ። እነኛም ደግሞ የተለያዩ የሰላምና ያለመረጋጋት ችግሮችን ያስከተሉ ሆነው ነው የዘለቁት እና መነሻቸው ላይ ምክንያታቸው ላይ ብዙ ነገር ሊነሳ ይችላል። ነገር ግን አሁን በተለይ ከሁለት ዓመት ተኩል ወደዚህ ያው ዲሞክራሲ ልምምድ ያን አይነት ወደዛ መንገድ ወደዛ የሚወስደንን አይነት መንገድ እንያዝ በሚል ስልጣን ላይ ባለው መንግስት ኮሚትመንት እንደዛ አይነት ጅምሮች ያሉበት እንደመሆኑ ምን አይነት አማራጮችን መመልከት ያስፈልጋል? አሁን ከሆነውም ጉዳይ ትልቅ ሌሰን ማየት የሚቻል ይመስለኛል እና አሁን እየሆነ ካለውም ነገር ምን አይነት ሌሰን ነው መያዝ የሚቻለው? ላለው ቀጣይነት የፖለቲካ ፕራክቲስም ምርጫም ከፊታችን ነው። ይህንን ያልተረጋጋ የፖለቲካ ሜዳ እንዴት ነው ወደ ተሻለ ነገር እና መሬት ወደ ረገጠ ነገር መውሰድ የሚቻለው? ቢያንስ ያው አጭር ጊዜ እንደማይፈልግ ይጠበቃል፣ ግን ጅምሮቹን እንዴት መትከል ይቻላል? እንግዲህ መንግስት በሚዲያ ተቋማት የሚሰጣቸውን መረጃዎች ወይንም ሀሳቦች መነሻ አድርገን ሀሳብ ከሰጠን ሊሆን የሚችለው የህወሓት ጉዳይ ሲዘጋ አገሪቱ ሰላም ትሆናለች ተብሎ ይጠበቃል። ምክንያቱም መንግስት በተደጋጋሚ እያለ ያለው በተለያዩ አካባቢዎች ከሚከሰቱ ግጭቶች ጀርባ የህወሓት እጅ አለበት የሚባል ነገር በየጊዜው እንሰማለን። ስለዚህ አሁን ህወሓት ላይ የሚሰራው ስራ አብዛኛውን የዚህ የግጭት ኮሪደር የግጭት በር የመዝጋት እድል ይኖረዋል ብለን እንጠብቃለን። ትልቁ መታመኛችን ግን መሆን ያለበት ብዬ ማስበው ኢትዮጵያውያን መንግስትም የፖለቲካ ፓርቲዎችም ሁሉም በህግ ላይ መተማመን የተሻለ ይመስለኛል። አሚን የማንኛውም ኢትዮጵያዊ መተማመኛ መሆን ያለበት ህግና ህግ ነው መሆን ያለበት። ፖለቲካ ፓርቲዎችም ፖለቲካ ሌሎች ተዋናዮችም ዜጎችም ከህግ በታች መሆናቸውን ራሳቸው ማወቅ አለባቸው። ትንሽ ጉልበት ሲሰማሽ አይ እኔ ህግ አይገዛኝ የምትይ ከሆነ ዲሞክራሲ የሚባል ነገር አይመጣም። ከህግ በላይ ለመሆን መንግስት ራሱ የሚሞክር ከሆነ አይደለም ዲሞክራሲ በሰላም ወጥቶ መግባት ራሱ ማይታሰብ ይሆናል። ስለዚህ ትልቁ መታመኛችን አሁን ያሉ ህጎች ኢቭን ሳይሻሻሉ እንኳን መከበር አለባቸው። ምክንያቱም ህጎች ሲከበሩ ላይፍ የተረጋጋ ይሆናል። ከዛ በኋላ የተሻሉ አማራጮችን እያየሽ ልታስተካክል ትችላለሽ። ሌላው ትልቁ ችግር እኔ ኢትዮጵያ ውስጥ ያው እንግዲህ እዚሁ አይደል ያለ ነው የማየው፣ አንዳንድ ፓርቲዎች ወይንም ድርጅቶች ወይንም የፖለቲካ ተዋናዮች ዲሞክራሲ ወይንም ነጻነት ማለት እንዳፈለገ መሆን ብለው የሚረዱበት ሁኔታ አለ። ግን በጣም ከዛ ደግሞ በተቃራኒ ስርዓት አልበኝነት ጋር እንደዛ አድርገው ይወስዳሉ። ግን ደግሞ ያ በጣም የተቃራኒ የዲሞክራሲ ተቃራኒ ነው እሱ። ዲሞክራሲ በባህሪው የህግ የበላይነት ይፈልጋል፣ ዲሲፕሊን ይፈልጋል፣ ለህግ መገዛት፣ ለተቋማት ውሳኔ መገዛት ይፈልጋል። በማናለብኝነት የምትቀሳቀሺ እና ያንን ማናለብኝነት ነጻነት ብለሽ የምትወስጂው ከሆነ እሱ ነጻነት አይደለም።
እንግዲህ ወደፊት በዚህ ጉዳይ ላይ ምን አልዋት እናወራለን። በጣም አርገና መሰግናለሁ ዶክተር ዳርእስከዳር ታዬ ፕራይም ወቅታዊ ላይ ስለነበረ ጊዜና ስለካፈልከን ሐሳብ እና መሰግናለሁ በተመልካቾች ስም። እኔም አመሰግናለሁ። ተመልካቾች ተከታተሉ የቆያችሁት ፕራይም ወቅታዊ ነው። ለዛሬ ያዘጋጀንላችሁ እንዴ እስካሁን የተከታተላችሁትን ይመስል ነበር። ውብርስ ተሰማነኝ ነኝ። ስለተከታተላችሁን እጅግ አርገና መሰግናለን። ሳምንት በሌላ አጀንዳ ፕራይም ወቅታዊ ይመለሳል። ደህና ይስጥልኝ።